የአሜሪካ ፕሬዝዳንት ስላንተ ተናግረው ነበር። እንኳን የአሜሪካን ሀገር መሪ ወይም የሆነ ሀገር የአንድ ሀገር መሪ ቅርና አንድም ግለሰብ ስራ ብለ የጀመርከው ነገር ተሰራው የነበረ ነገር ኤሊስትሮ ሳጥን ይዤ ጫማ ለመጥረግ ወጥቻለሁ ማለት ነው። በትዳር ህይወት ውስጥ ያለ ሁኔታ እንዴት ነው? ኤን ራሱ አላቆም ወይ ፕላስ ካልተጨመረበት ምንም አይነት ስሜት የለም። ዝም ብለ ነበር መታተና የዛን ጊዜ ግን ምን ተሰማክ? ስሙን ተሸክሜ እንደምዞር ተመስገን እኔኮ አይደለም። ተግዳሮቶች አሉት ልጆችን ስታሰለጥን። ናይጄሪያ ሌጎስ የመጨረሻው ሽልማት አለን ከሀገር ውጪ። በሀገር ውስጥ ከበርካታ ተቋማት ባልና ቱሪዝም ሚኒስቴር አልሰጠን። ራሱን ዘንግቶ ራሱን ረስቶ ቤተሰቡን ረስቶ ትዳሩን ረስቶ ማለት ነው። ባለመግባባትን በሚፈጠሩ ነገሮች እየተላቀስን ሁሉ እየተጨቃጨቀን እየተነጋገረን የተስተካከሉ ብዙ ነገሮች አሉ። ብዙ ፈተና አሳልፏል ተመስገን። እንደባል በጣም ምርጥ ባል ነው። የፈለኩትን አይነት ሙያ ላይ ሄጄ እንድሰራ የሚያደርግ ባል ነው። ምርጥ ባል ነው። እንዳባት ከምነግርሽ በላይ ለልጆቹ በቃ በጣም በቃ ምርጥ የምርጦች አባት ነው። ልጆቹ በቃ ኢትዮጵያዊነትን ቀርጾ የሚያሳድግ አባት ነው። በጣም ምርጥ አባት ነው።